ጄሰን የሟች ሚስቱ ክፍል እንደገባ የተመሰቃቀሉትን ቃዎች ማስተካከል ይጀምራል። በድንገት ታዲያ አንድ ለይት ያለ እንግዳ ነገር ያይና ትኩረቱን ስቦት ይቆማል። በመገረም አይን ዝቅ ብሎ ካየው በኋላ ማስቀመጫ የሚሆን ነገር አዘጋጅቶ ያስቀምጠውና ዙሪያውን መቃኘት ይጀምራል። እያየው ባለው ነገር ግን ድንጋጤ አይሉት አግራሞት ብቻ የሆነ ለይት ያለ ስሜት ሲሰማው ይታወቃል። አሁን እሱ የሚኖርባት አነስተኛ ከተማ በአንድ ጠረጴዛ መሳይ ነገር ላይ ሙሉ በሙሉ ጽድት ብላ ታነጻ ያታል። ህንጻዎቹን፣ ቤተ ክርስቲያኑን፣ መንገዶቹን፣ ዛፎቹን ሁሉ በጥንቃቄና በአድናቆት እያየ ሲዞር ከጎን በኩል ቁልፍ መሳይ ነገር ያይና አሽከርክሮ ይጫነዋል። በዛው ቅጽበት ታዲያ ከጠረጴዛው መሳይ ነገር ውስጥ አንዳች የሚሽከረከር የሚመስል ድምጽ ይሰማና ከላይ ያሉት ከተማ መሳይ ነገሮች እንዳለ በብርሃን ይሞላሉ። ይበልጥ ለማየት ስለተመቸው አሁንም በድጋሚ መመልከቱን ይቀጥላል። አግራሞቱን ሳይቋረጥ ዙሪያ ገባውን ሲመለከት አይኖቹ አሁን ወዳለበት ህንጻ ይመለከቱና አግራሞቱን ገታ አድርጎ ወዳየው ህንጻ አይኖቹን ያስጠጋል። በትንሹ መስኮት በኩልም ሲመለከት እሱን የሚመስል አሻንጉሊት ቤት ውስጥ ቆሞ ያያል። በድንጋጤ ብድግ ብሎ የቆሸሸውን መስታወት የሚያጸዳበት ነገር ይፈልግና አምጥቶ ይረጭበታል። በዚያን ጊዜ ከውጭ በኩል የዝናብ ድምጽ ይሰማና ወደ መስኮቱ ተጠግቶ ይመለከታል። ባየው ነገርም ተደናግጦና ግራ ተጋብቶ ወደ ጠረጴዛው ይመለስና በድጋሚ ህንጻው ላይ ውሃውን ይረጭበታል። እንደመጀመሪያውም ከውጭ በኩል ቅልጥ ያለ ዝናብ በጠራራ ፀሐይ ዘንብ ይሰማል። መስኮቱንም ከፍቶ ካየ በኋላ ተአምሩን ማመን አቅቶት መልሶ ዘግቶ በቁምበት ደርቆ ይቀራል።